ደህና ዋላችሁ? ደግናችሁ እንዴት ናችሁ? ደህና ነኝ። አረ ደህና ነኝ መስገን፣ ደህና ነኝ። እንዴት ናችሁ? ደህና ናችሁ ሆይ? አዎ ልጄ ጠፍቻለሁ። አዎ እውነት እውነት። ይሄ መነጠሩ ነው። መነጠር አርጊ ብላኝ እኮ ነው ልጄ። መነጠር አርጊ፣ አይንሽ ይደክማል። እንዲሁ መነጠሩን ከዚህ እንዲሁ አፍንጫሽ ላይ አድርጊ አለው። እውነት እንዲሁ እሷ ስላለኝ ነው። እኔ ምን ያደርግልኝ? ግን እንዲሁ ወለል ብሎ ነው የሚታይ። እንዲሁ ወለል ነው የሚለው። እውነት እንዲሁ ወለል ብሎ ነው የሚታይ። አይ እንዲሁ በቃ ምንም እንዲሁ ለካስ አይኔ ደክሞ ነበር። እንዲሁ በጥጡ እንዲሁ በዚህ በመፍተሉ እንዲሁ ደክሞ ነበረ። እንዲሁ አሁን ወለል ብሎ ነው የሚታየው። አዎ እንዲሁ በረካቱ ሁን። አሁን ደህና ነኝ። በደንብ ነው የሚያሳየው። ከመነጥሩ ያሳያል ያሳያል። እንዲሁ እስኪ ልጠጣ። አረ እንዲያው ተውኝ እስቲ። አይ ትራፊያን ጨመርኩት እንዴ? አቤት አለ። አረ እንዲያው ይቅርታ አድርጉልኝ እስቲ። እንዲያው እንደገና ልቅዳይ። ይሄማ ትራፊ እንግዳ ቢመጣ ቀድቼ ለመስጠት አይሆንም። ይሄ ትራፊው ጥሩ አለ። እንደገና መቅዳት አለ። አለቀ እንግዲህ እንደገና አሁን ደግሞ እናንተ ስትመጡ ቡና ማፈለው በይ አይደለ? ትራፊ አይጨመርም። እንደው ትራፊ እንዳትጨምሩ ልጆች። ጠጥታችሁ እንደው የተረፋችሁን ወደዛ ድፍት ነው ማለት። ሞላ ደህና ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ እኔ። እንደው ውሃ ልቀዳ መስመጣ እንደው እስቲ እንደው ገጠሩን የገጠሩን ነገር እንደው መቼስ ምንጭ ነይ፣ እችማ ምንጭ ነይ። ወራጁ ደግሞ እዚህ ያለ እንደው ዝናብ የዘነበ ጊዜ እሱ ደግሞ በወራጁ ልብስ እናጥባል። ይኸው እንደው በቃ ጥራቱ ጥርት ያለች እንደው ምንጭ ነች እኮ። አዎ ምንጭ ነይ። እንደው በቃ እንደው ጠጥተው አጠግቧል። እንደው ስትጠም እኔ ልሙት እኔ መጠጣት ነይ። እንደው በቃ ትጠመቁ። አብየት እኔማ በቃ እንደው ዥው ነው እንደው ሁልጊዜ መጠጣት እንደው በቃ እንደው ቸች ቸሰስ እኮ ነው የምታለው። እንደው ቸሰስ ነው እንደው እኔ ልሙት። እንደው በቃ ስወዳት ትልቅ ነች እኮ አንድ ዋዛ መስለው ነው አትሞላም ወይ? አንድ ትልቅ ነች እኮ ራ አቤት እርሶ ጋር እያወራሁ እንዲያው ቅጠሉ ግበት ቢልስ ቅጠል ገባ። እንደገና ልቀዳ ነው እርሶ ጋር እያወራሁ ቅጠሉ ዛቅ አርጌ ከተኩ። ደህና ናችሁ ታዲያ? እንደና
ያን ደሞ ارجنا يا اوغدي انديو يا بالاغروا انديو واهين قديت سارجيه